ብዙሃን ቀዳሚ ኃላፊነታቸው ሊወጡ ይገባል ሲባል ይደመጣል። ከኢትዮጵያ ቴሌቪዥን ጋር ቆይታ ያደረጉ የጋዜጠኝነትና ተግባቦት ምሁሩ ዶክተር ነገሬ ሌንጮ መገናኛ ብዙሃን ዘገባዎቻቸው የምክክር ሂደቱን የሚያግዙ ሊሆኑ ይገባል ሲሉ ምክረ ሀሳብ አቅርበዋል። ባልደረባችን ንብረት የተሆነ ጉዳዩን ተመልክቶታል። የልዩነት መንስኤ የሆኑ ችግሮችን በውይይት ለመፍታት ሂደቱን የሚመራው የምክክር ኮሚሽን ወደ ስራ ከገባ ከሁለት ዓመት በላይ አስቆጥሯል። ምክክር ያስፈለገው ኢትዮጵያ ያሉባት ችግሮች ውስብስብና ዘመናትንም ያስቆጠሩ በመሆናቸው እንደሆነ ተደጋግሞ ይጠቀሳል። ይህ ምክክር የተሳካ ይሆን ዘንድ በሂደቱ መገናኛ ብዙሃን ቀዳሚ ኃላፊነት እንዳለባቸው ይጠቀሳል። የምክክር አካሄዶችንና የሚያስገኘውን ጠቀሜታ በማመላከት ወደ ግቡ ሊያደርሰን የሚችል ኮሚኒኬሽን ያስፈልጋል። ያም ማለት ችግራችን ምንድን ነው የምለውን በትክክል ከተረዳን በኋላ ጋዜጠኞችም ቢሆኑ ማለት ነው ለዛ ችግር መፍትሄ የሚሆነው ውይይት እስከሆነ ድረስ ከዛ ውይይት የምናደርገው ደግሞ የእኛ ፍሬሚንግ ለህዝባችን ሰላም፣ ለህዝባችን አንድነት፣ ለህዝባችን ተከባብሮ በፍቅር አብሮ ለወደፊት ለመኖር የነበሩትን ቁርሾች የሚተውበትና ዛሬ ያለው ትውልድ እንዴት ሌላ ታሪክ መፍጠር እንችላለን የሚለው ናሬቲቭ ይዞ መስራት አለባቸው። መገናኛ ብዙሃን በአጀንዳዎቻቸው ኢትዮጵያን ከችግር ያወጣል ተብሎ ተስፋ ለተጣለበት ሀገራዊ ምክክር ትልቅ አቅም ሊሆኑ እንደሚገባቸውም ይጠቀሳል። ኢትዮጵያ ካለችበት ችግር መውጣት አለበት ከተባለ ለዛ የሚመግብ የዘገባ መንገድ ነው መጠቀም ያለብን። ሴት የምናደርገው አጀንዳ ሴቲንግ ታውቃላለም፣ ፍሬሚንጋችን፣ ሁሉ ነገራችን ወደዛ ግብ የሚያደርሰን መሆን አለበት። ሌላ ሀገር ሆኖ ሌላ አካባቢ ሆኖ እዚህ ያሉትን ችግሩን እየተጋፈጠን ያለነውን በአግባቡ እንዳናስብ የሚያደርጉ የእኛን አመለካከት የእኛን አስተሳሰብ ዲስቶርት የሚያደርጉ ወይ ደግሞ ፖሉት የሚያደርጉት እነሱን ሳይሆን ትክክለኛውን ከትክክለኛው ምንጭ ትክክለኛውን መረጃ ሰዎች እንዲያገኙ ተባብሮ መስራት ያስፈልጋል ማለት ነው። የማህበራዊ መገናኛ ዘዴ ከመፈጠር ጋር ተያይዞ መረጃ በቀላሉ ወደ ማህበረሰቡ ይቀላቀላል። በዚሁ ዘርፍ ላይ መረጃ የሚያደርሱ አካላትም መረጃዎቻቸው የሀገር ጥቅምን ሊጻረሩ አይገባም ተብሏል። ሲቲዘን ጀርናሊዝም የሚባል አለ። ማንም በየሞባይሉ የሚያሰራጨው ያስ ችግር ስላለ እኔ ፖለቲከኛ የሚባለውም ወይ ደግሞ አክቲቪስት የሚባለውም ለማን ነው የሚሰራው የምለው ራሱን መጠየቅ አለበት። ህዝቡን ሰላም ካሳጣ የህዝቡን አንድነትና የህዝቡን አብሮ የመኖር እሴትን ከሸረሸረ በሚናገረው በሚያደርገው አድቫንስ በሚያደርገው አስተሳሰብ እስኪ ለማን ነው እስኪ የትኛውን ሀገር ነው የትኛውን ህዝብ ነው የሚመራው? ስለዚህ መምረጥ አለባቸው። ለማን ስሉ? ለዚች ሀገር ህዝብ፣ ለህዝባችን፣ ለነገይቷ የተሻለች ሀገር ስሉ መምረጥ አለባቸው። በስሜት ሳይሆን በእውቀት በማስተዋል መሆን አለበት። በሚተላለፉ መልእክቶች ዜጎች ተጎጂ እንዳይሆኑና የምክክር ሂደቱም እንዳይደናቀፍ ጥንቃቄዎች ከሚዲያ ተቋማትም ሆነ ከፖለቲከኞች እንደሚጠበቁም ተጠቅሷል። ይህ በዚህ እንዳለ የመገናኛ ብዙሃን በሀገራዊ ምክክር ኮሚሽኑ የሚመራውን ሂደት ከስር ከስር በመከታተልና ዘገባዎችን በመስራት ለህብረተሰቡ የማድረስ ኃላፊነታቸውን እንዲወጡ ኮሚሽኑ ጠየቀም። ሀገራዊ ምክክሩ የሁሉም ኢትዮጵያውያን መሆኑንና ህብረተሰቡ የኔነት ስሜት እንዲፈጠርበት መገናኛ ብዙሃን መስራት እንደሚገባቸው ተመላክቷል። ሰሎሞን ከበደ። ሚዲያ በአንድ ሀገር ውስጥ ያሉ ኢኮኖሚያዊ፣ ማህበራዊና ፖለቲካዊ ሁነቶችን በመዘገብ መልሶ ለማህበረሰቡ የሚያደርስ ተቋም መሆኑን የዘርፉ ምሁራን ይገልጻሉ። ታዲያ ሚዲያ እንደምንጠቀምበት አግባብ አገርን የመገንባት ብሎም የማፍረስ አቅም እንዳለውም ይነሳል። ይህን የሚዲያ ተጽዕኖ በተለያዩ የዓለማችን ክፍሎች በተፈጠሩ ክስተቶች የተመለከትነው ሀቅ መሆኑም ብዙዎች የሚያነሱት ነው። ኢትዮጵያውያን እንደ ሀገር ያሉባቸውን አለመግባባቶች ለመፍታት የተለያዩ ጥረቶች እየተደረጉ ሲሆን ከእነሱም መካከል በሀገራዊ ምክክር መግባባትን ለመፍጠር እየተሄደ ያለው መንገድ አንዱ ነው። ይህ ሀገራዊ ምክክር እንዲሳካም ሚዲያ የበኩሉን በጎ አስተዋጽኦ ማድረግ አለበትም ተብሏል። ስቶሪ መናገር ይችላል ሚዲያ። በዚህ ሰዓት ላይ ኢትዮጵያ የሚያስፈልጋት ስቶሪ ምንድን ነው? አንድ ሆነን ተነጋግረን እንደ ሀገር ልጆች ተሰባስበን ተመካክረን አገርን እናሻግር የሚል ተረክ ሚዲያ መስራት ይችላል። ባለቤት ከሆነ ሚዲያው እንደ ማንኛውም ኢንሲደንት ዘግቦ መሄድ አይደለም ሚዲያ ያለበት። ባለቤት ሲሆን ጊዜ ሰጥቶት ከኛም የበለጠ
ሰዎች ተቀራርቦ ጎረቤት ጎረቤቱን እኔ የጎረቤቴ ጠባቂ ነኝ፣ እኔ የወንድሜ ጠባቂ ነኝ፣ እኔ የእህቴ ጠባቂ ነኝ፣ እኔ የነዛ አካላቶች ጠባቂ ነኝ የሚልን ተረግ መስራት ይችላል ሚዲያ። ሚዲያ በሀገራዊ ምክክር ኮሚሽኑ የሚመራውን ሂደት ከስር ከስር በመከታተልና ዘገባዎችን በመስራት ለህብረተሰቡ የማድረስ ኃላፊነትም እንዳለበት ነው የሚገለጸው። ስህተት ስንሰራ እዚህ ቦታ ላይ ስህተት አለ፣ እዚህ ቦታ ላይ በትክክል እየተሰራ አይደለም፣ እዚህ ቦታ ላይ ስጋት አለን እያለ ለህዝብ እያሳወቀ ለእኛም እያሳወቀ መርዳት የምንለው ያንን ነው። ሚዲያው ምን ማድረግ ይችላል? የንግግር የምክክርን መድረኮች ፕላትፎርሞችን ፕሮሞት ማድረግ ይችላል። መቀራረቦችን ፕሮሞት እያደረገ መስራት ይችላል። ጤናማ የሆኑ ድምጾችን በማጉላት ግሎሪፋይ በማድረግ ሚዲያው ያንን ተረክ መስራት ይችላል። ሀገራዊ ምክክሩ የሁሉም ኢትዮጵያውያን መሆኑን ሚዲያ ለህብረተሰቡ ከማስረጽ ጎን ለጎን የኔነት ስሜት እንዲፈጠር ሊሰራ እንደሚገባውም ተነስቷል። ባለቤት ሁሉ ስንል ከማንም የበለጠ በእጃችሁ መሳሪያ አለ። ሚዲያዎች የሰውን ጭንቅላት የሚለውጥ አስተሳሰብ የሚለውጥ ጠላትን ወዳጅ የሚያደርግ የተገፋውን የሚያቀርብ መሳሪያ በእጃችሁ አለ። ሚዲያዎች ያንን ስሩ ነው ምንለው። ኢትዮጵያ ይሄ ነው የሚያስፈልጋት። በዚህ ሰዓት ላይ የምንሰራው ተረክ የሚያንጽ ነው ወይስ የሚያፈርስ ነው? በዚህ ሰዓት እንግዲህ ብዙ የጦርነት ታሪኮችን አይተናል። ያ ይበቃናል፣ ይብቃን የሚል ተረክን ሚዲያዎች ማስተላለፍ አለባቸው ብዬ አስባለሁ። የኢትዮጵያ ሀገራዊ ምክክር ኮሚሽን በሀገራችን የተለያዩ አካባቢዎች በአጀንዳ ማሰባሰብ ሂደት ላይ የሚሳተፉ ተወካዮችን ከየማህበረሰቡ ክፍል በማስመረጥ ላይ የሚገኝ ሲሆን አጀንዳዎች የሚሰባሰቡበትን ሂደትም ጀምሯል። እዚህ ጉዳይ ላይ ስንቆይ በአነሳነው ርዕሰ ጉዳይ ዙሪያ ተጨማሪ ምላሽና ማብራሪያ እንዲሰጡን በአዲስ አበባ ዩኒቨርሲቲ የህዝብ ግንኙነትና ስትራቴጂ ኮሚዩኒኬሽን መምህሩ ሎሬት አማኑኤል አብዲሳ እዚህ ስቱዲዮችን ናቸው። መጠነኛ ቆይታ ይኖረኛል። ሎሬት፣ ለጊዜዎት በጣም አብዝቼ ነው የማመሰግነው። እንግዲህ ሀገራዊ ምክክር ያስቀደሙ በተለይ ተግዳሮትና ሳንካዎች ችግር አጋጥሟቸው በሆነ ወቅት ላይ ሀገራዊ ምክክርን ለዘላቂ ሰላም የተጠቀሙ ሀገራት አሉ። እንደ ሩዋንዳ፣ ደቡብ አፍሪካ፣ ካናዳን ብትሆን እንደዚህ አይነት ችግር አጋጥሟት በሀገራዊ ምክክሩ የመገናኛ ብዙሀኖቻቸው ሰፊ የሆኑ ዘገባዎችን በተከታታይ በመስራታቸው ደግሞ ሀገራዊ ሊመስል የሚችል ገጽታ እንዲላበስ በማድረጋቸው ብዙ የተጠቀሙበት ይመስለኛል። ከዚህ አኳያ የዓለም ተሞክሮ ምን ያሳየናል? በተለይ መገናኛ ብዙሀን ልክ ኢትዮጵያ እንደገጠማት አይነት ነገር ወይም ሀገራዊ ምክክር ኮሚሽኑ በዘላቂነት ስራውን እንዲሰራና የሁሉም ኢትዮጵያዊ ሀሳብ እንዳለበት በማስረጽ በኩል ማለት ነው። ሎሬት አመሰግናለሁ። የሌሎች ሀገሮችን ተሞክሮ ማንሳት ይቻላል። ተሞክሮቹ የበለጠ ውጤታማ የሆነባቸው ሀገሮች የተጠቀሙበት ዘዴ ያላቸውን አቅም እንደሚገባ አሟጠው መጠቀማቸው ነው። ምክንያቱም ለዚህ አገር አቀፍ ምክክር ማንኛውም አቅም መዋል አለበት፣ ሙሉ በሙሉ ተሟጦ ተግባራዊ መሆን አለበት ከሚል ሀገራዊ ስሜትና ከዛ ፍላጎት ተነሳሽነት ተነስተው ውጤታማ ሊሆኑ ይችላሉ የሆኑም ሀገሮች አሉ። ስለዚህ እኔ እዛ ላይ መልካም ተሞክሮን መውሰድ እንችላለን። ዋናው ነገር የሚወስነው የሀገሮቹ ተጨባጭ ሁኔታ እነዚህ ቀደም ብሎ የተካሄዱት በተለያዩ ተጨባጭ ሁኔታ ውስጥ ስለሆኑ ያ አንድ አይነት ቀመር ይኖረዋል። እዚህ ጋር አምጥተን መትከል እንዲያፈራ ማድረግ እንችላለን ብለን አናስብም። ግን ተሞክሮቹ ጠንካራ ተሞክሮቹ ያላቸውን የሚዲያ ተቋማት እንደሚገባ ለዚህ አገር አቀፍ ጠቀሜታ ላለው ምክክር ሙሉ በሙሉ ማዋላቸው ቅድሚያ እንዲሰጥ አድርጎ በዛ መንገድ ውጤታማ መሆናቸውን መናገር ግን እንችላለን። ከዚሁ ጋር ተያይዞ ሎሬት፣ ምናልባት የመገናኛ ብዙሀን አሁን ያለው እንግዲህ እድል ከብዙ ዘመናት በኋላ የመጣ ነው። ኢትዮጵያ
ችግሮቿን በውይይት የአብዮት ፖለቲካ የነፍጥ ፖለቲካ ቁሞ በውይይት በምክክር ሰጥቶ በመቀበልም አይነት ነገር ወይንም ደግሞ በሌላ አይነት መንገድ ችግሮቻችን ተነጋግረን የምንሻገርበትን እድል ሊያጎናጽፍ የሚችል ሀገራዊ ምክክር ኮሚሽን ተቋቁሟል። መገናኛ ብዙሃን በሚዘግቡበት ጊዜ እንደ ማንኛውም አጀንዳ ነው ይህን ነገር መዘገብ ያለባቸው ወይስ በተለየ መንገድ መምጣት አለባቸው ብለው ያስባሉ? ምክንያቱም ብሔራዊ አጀንዳ ነው ብለው ያመኑ ሀገራት ልክ እንደዚህ ያለ ችግር ሲያጋጥማቸው ቅድሚያ ሰጠው ብዙ ስራዎችን ሰርተው የተወጡ ሀገራት ስላሉ ማለቴ ነው። ለውሬት ቅድሚያ ሊሰጥ ይገባል። ያለውን አቅም እንደሚገባ ለዚህ ተግባር ማዋል አንድና ሁለት የለውም፣ አማራጭም የለንም። ስለዚህ አዲስ ባህል ነው ይሄ። በተለይ ምክክር በምክክር ያለውን ልዩነት የማስወገዱ ሁኔታ፣ ያለውን ልዩነት ወደ አንድነት የማምጣቱ ጉዳይ አዲስ ተሞክሮ ስለሆነ ይሄ አዲስ ተሞክሮ ሚዲያ ወይም የብዙሃን መገናኛ ተቋማት ከማንኛውም ከማንኛውም አገልግሎታቸው በላይ ከማንኛውም ከሚሰጡት አገልግሎት የበለጠ ለዚህኛው ቅድሚያ መስጠትና ለዚህ ለአገር አቀፍ የምክክር ጉባኤና ለዛ ውጤታማነት ማዋል ምርጫ ስለሌለን እንደ ዋነኛ ምርጫ አድርገን መጠቀም አለብን ብዬ አስባለሁ። በዚህ ጉዳይ ላይ በተለይ በአሁኑ ጊዜ ያለንበት ሁኔታ ያለውን ችግር የሚያባብሱ በተለይ ግጭቶችን የሚያባብሱ በተለይ የአገር ጥቅምን አገራዊ ጥቅምን ሊጎዱ የሚችሉ የተለያዩ የተዛቡ አመለካከቶች፣ የተዛቡ ትርክቶች፣ የውሸት የሐሰት ትርክቶች የሚሰራጩበት ጊዜ ነው። እነዚህን የመቋቋም ስራ በከፍተኛነት እነዚህን ተቋቁሞ ወደ ትክክለኛው አመለካከት ወደ ትክክለኛው ተጨባጭ ሁኔታ የማምጣቱ ስራ ከፍተኛ ስራና ከሚዲያና ከጋዜጠኞች የሚጠበቅ ትልቅ ኃላፊነት ነው። ስለዚህ በተጨማሪም ደግሞ ከአገር ውጭም ከውጭም በዓለም አቀፍ ደረጃም ከሚቃጣው በተለይ አሁን በሚዲያ አካባቢ ያለው ይሄ ድረ እውነት የሚባል ጊዜ ላይ ነው ያለ ነው እና እውነት በተገፋበት ግን ውሸትና የሐሰት ትርክቶችና መረጃዎች በጣም በሚሰራጩበትና በሚዘዋውሩበት ጊዜ ይህንን አገራዊ ምክክር ከግቡ እንዲደርስ የተፈለገውን ውጤት እንዲያመጣ ለማድረግ ከሚዲያ ተቋማት የሚጠበቀው ድርሻ በጣም ከፍተኛ ነው። ስለዚህ ለዛ ራስን ማዘጋጀትና በግንባር ቀደምትነት መሰለፍ አስፈላጊ ነው ብዬ ነው የማስበው። ስለዚህ እነዚህን የተሳሳቱ እነዚህን የተዛቡ እነዚህን በጣም አፍራሽ የሆኑ ግጭት ቀስቃሾችን ሰላምና መረጋጋት እንዳይሰርጽ የሚያደርጉ የበለጠ ችግሩን የሚያባብሱ ከዚህ ሁሉ መቆጠብ ያለባቸው ይሆናል። ስለዚህ በትክክለኛው መንገድ የሚዲያ ተቋማት የሀገሪቱን ጥቅም በማስከበር የሀገሪቱን ጥቅም በማስቀደም የሀገሪቱን ጥቅም ከማንኛውም ለድርድር ሊበቃ በማይችልበት ሁኔታ ግንባር ቀደም ሆነው በዋናነት ይህንን ተግባር ከዳር ማድረስ ትልቅ ኃላፊነት ነው፣ የሚጠበቅብንም ኃላፊነት ነው። በአዲስ አበባ ዩኒቨርሲቲ የሕዝብ ግንኙነትና ስትራቴጂ ኮሚኒኬሽን መምህር ለውሬት አማኑኤል አብዲሳ እዚህ ስቱዲዮችን ተገኝተው ምላሽና ማብራሪያ ስለሰጡን በተመልካቾች ስም አብዝቼ ነው የማመሰግነው። መልካም ምሽት ለውሬት። መጋጨት ምናተርፈው ምንም ነገር የለም። ለውጥ ያስፈልጋታል። ያ ለውጥ እንዴት ይመጣል? አገሪቱ ሰላም ስትሆን ነው። ይህን ደግሞ የምናዳብረው በመመካከርና በመወያየት ነው።
በትግል አይደለም በጦርነት አይደለም በጽንፈኝነት አይደለም በምክክር ማንኛውም ነገር ከታች ተነሰን እስከ አገር አቀፍ ራሱ እንደ ሰፈርም ራሱ ሰው ሲጣላ በምክክር ሽማግሌ ይዞ ነው ኡነፈኛ የሆነ ሐቀኛ የሆነ ለማንም ያራደላ ለሀገሪቷ የሚበጅ አስተያየቶች ህብረተሰቡ አፍልቆ መግባባት መቻል አለበት ሁሉም የራሱ አስተዋጽኦ ማበርከት አለበት የሚል እምነት አለኝ በመወያየት ችግር ካለ ችግሮችን ተወያይቶ በመፍታት አገራችንን ወደ ሰላም ማምጣት እንዳለብን ነው የሚሰማኝ መሰረታዊ ጉዳይ ላይ መነጋገር መቻል አለብን መነጋገር ደግሞ ከዛኛውም ሐሳብ አገኛለሁ ብየነው እንጂ የኔን ብቻ ልጭንበት አይደለም